ሰላም እንዴት ናችሁ? የአክሳቲቭ ቤተሰቦች ዛሬ ደግሞ በጣም ፈጣን በ10 ቢበዛ 15 ደቂቃ የሚፈጅ ጥብስ ፍርፍር ነው የምንሰራው። ስጋውን ከከተፍኩኝ በኋላ በበርበሬና በዘይት አሽቼ ለ5 ደቂቃ አስቀምጬው ነበረ። አሁን ድስቱ እንደዚህ በደንብ ሲግልልኝ ያዘጋጀሁትን ስጋ አድርጌ በደንብ አድርጌ ቢያንስ ለ3 ደቂቃ እጄን ሳላሳርፍ እጠብሰዋለሁ። እዚህ ጋር ትንሽ ዘይት ያነሰው ስለመሰለኝ 1 ማንኪያ የሚሆን ዘይት ጨምሬበታለሁ። እዚህ ጋር የሚያርብን ይመስለናል ስናደርገው፣ ግን እጃችንን ካላሳረፍን አያርም እና ደግሞ ይሄ ድስቱ የሚይዘውም ደግሞ በኋላ ላይ በጣም ደስ የሚል ጣዕም ነው የሚያመጣው። እንደዚህ ለ3 ደቂቃ በደንብ ከጠበስኩት በኋላ ያዘጋጀሁትን ሽንኩርት ጨምሬ ደግሞ ቢያንስ ለ2 ደቂቃ ጠብሰዋለሁ። ያው ጥብስ ፍርፍር ስንሰራ ሽንኩርቱም ቲማቲሙም በትልቁ ቢከተፍ ይመረጣል። ካያችሁት ድስቱ የያዘ ይመስል ነበር ሳማስለው፣ ግን አሁን ቲማቲሙ ከገባ በኋላ በአንድ ጊዜ ነው የሚለቀው። ነጭ ሽንኩርታችን እንደዚህ በትልልቁ ብንከትፈው ሞር ከላይ ሲታይ ደስ ይላል። አሁን እንደዚህ አድርጌ ከድነዋለሁ ቢያንስ ለ2 ደቂቃ ውሃ እንዲያወጣ ማለት ነው። እንደምታዩት ቆንጆ ሆኖልኛል። ያው ፍርፍር አይደለም የምንሰራው እንዳይደርቅ እዚህ ጋር ቪዲዮ ላይ ስለተቆረጠብኝ ነው እንጂ 2 የሾርባ ማንኪያ የሚሆን ውሃ ጨምሬያለሁ። ድርቅ እንዳይል ማለት ነው በኋላ ላይ ፍርፍሩ። እና ቃሪያችንን አድርገን ደግሞ እንደዚሁ ለጣዕም ትንሽ ካማሰል ነው በኋላ ያው ያለንን ነገር አድርገን መቀመም ነው። ቂቤ፣ ኮረሪማ፣ ቁንዶ በርበሬ፣ ጨው ነው እኔ ጨመርኩኝ። ቅቤም አላበዛውም እንዳያችሁት፣ ዘይትም መጀመሪያ አላበዛውም። በጣም በቃ ቅባት ያልበዛበት ቆንጆ ፍርፍር ነው የምሰራው። ያዘጋጀነውን እንጀራችንን መፈርፈር ነው፣ ጨርሰናል ማለት ነው። እንደዚህ አድርገን በጣም በትንሽ ደቂቃ በጣም የሚጣፍጥ ጥብስ ፍርፍር መብላት እንችላለን። ለፍጥነት በጣም ይሆናል። ይሄው እኔ እንደዚህ አድርጌ አቅርቤዋለሁ። በጣም የሚጣፍጠው ከጥብስ ፍርፍር ጋር ደግሞ እንቁላል በጣም አብሮ ይሄዳል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ።